de a învârstit cat Zafunău Freu. በወልዲያ ዩኒቨርሲቲ በተፈጠረው የጸጥታ ችግር የሁለት ተማሪዎች ህይወት ማለፉና በርከት ያሉ መኩሰላቸውን ከዩኒቨርሲቲው የወጡ መረጃዎች አመልክተዋል የግጭቱን አነሳስ በተመለከተ ከሚወጡት ተባራሪ ወሬዎች ባለፈ ይህነ የሚባል ተጨባጭ መረጃ የለም የዩኒቨርሲቲውን የኮሚኒኬሽን ጉዳዮች ዳይሬክተር አቶ ተፈራ አስናቀን ዋቢ ያደረገው የአማራ ማስ ሚዲያ ኤጀንሲ ከተፈጠረው ችግር ጋር በተያያዘ 13 ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን አመልክቷል በዩኒቨርሲቲው የተፈጠረውን ጥረት ለማርገብ የዩኒቨርሲቲው አመራሮች የአካባቢው የሀገር ሽማግሌዎችና የሃይማኖት አባቶች ተማሪዎችን ማወያየታቸው ታውቋል አሳዛኙ ድርጊት ሰፊ የማህበራዊ መገናኛ ብዙሀን ሽፋን አግኝቷል መረጃውን በማሰራጨቱ ረገድ ማህበራዊው ብዙሀን መገናኛ ሦስት አይነት መልክት አይቶበታል አንደኛው የተፈጠረውን ክስተት ባለበት ያቀረበ ነው ከዚህ ወጣ ያለው ደግሞ ክስተቱን ለፖለቲካ ዓላማ ለመጠቀም አለሞ የተነሳ ነበር ድርጊቱ ወደ ሌሎች ከፍተኛ ትምህርት ተቋማት እንዲስፋፋ ለማድረግ ባለበ መልኩ በተለያዩ አገራት ግጭት ሰንበትና በጥበት የተጎዱ ሰዎችና አስከሪኖችን ሳይቀር በተለያዩ ማህበራዊ ገጾች ላይ ሳይቀር በመለጠፍ ቅስቀሳዎች ሲደረጉ ተስተውሏል በሌላ አቅጣጫ ደግሞ ቀላል የማይባለው የማህበራዊ መገናኛ ብዙሀን ተጠቃሚ እነዚህን የሐሰት ምስሎች ከምንጫቸው ፈልጎ በመውጣት የመረጃዎቹን ሀሰትነት በሚገባ ሲያጋልጥም ታይቷል እንደዚህ አይነቶቹ የሐሰት መረጃና የመረጃዎቹን ምንጭ ፈልጎ በማሳየት ሀሰትነታቸውን አጋልጦ የማሳየቱ ተግባር ሀገርን ከጥፋት በማዳኑ በኩል ያላቸው ጠቀሜታ እስከ ተብሎ ሊገለጽ የሚችል አይደለም በኢትዮጵያ ከፍተኛ ትምህርት ተቋማት ብሔርን ያማከለ ግጭትና ጥቃት ሲደርስ ይህ የመጀመሪያው አይደለም ይህንን ስጋት ለመቅረፍና በተቋማቱ የመማር ማስተማር ሂደት በሰላማዊ መልኩ እንዲከናወን በርካታ ስራዎችን ሲሰራ የነበረው የሳይንስና ከፍተኛ ትምህርት ሚኒስቴር በዘንድረው የትምህርት ዘመን ፎርም አዘጋጅቶ እስከ ማስፈረምም ደርሶ ነበር ይህ ፎርም ተማሪዎች በከፍተኛ ትምህርት ተቋማቱ ለሚፈጽሙት ጥፋት እነሱም ሆኑ ወላጆቻቸው ተጠያቂ እንዲሆኑ የሚያደርግ ሲሆን በዘንድረው የ2012 የትምህርት ዘመን የዩኒቨርሲቲ ተማሪዎች ምዝገባ የተከናወነው ተማሪዎቹ ከሚኖሩበት ወረዳ ይህንን ፎርም ይዘው እንዲቀርቡ ከተደረገ በኋላ እንደነበር የሚታወስ ነው ይህ ጭንቀት የወለደው የሚኒስቴር መስሪያ ቤቱ እርምጃ ላለው ሀገራዊ ችግር ጊዜ መፍትሄ ቢሆን እንጂ ዘለቄታዊ ውጤት እንደማያመጣ ይታወቃል የተማሪዎች ምደባ ይፋ እስከሚሆን ድረስ ወላጆቹም ሆኑ ተማሪዎች በብዙ ጭንቀት ውስጥ ያሳልፋሉ ምደባው ይፋ ከሆነ በኋላ እፎ የሚሉ እንዳሉ ሁሉ የሚከፋቸውም እልፍ ናቸው አንዳንዶቹ ወላጆች ልጃቸው የተመደበበት ዩኒቨርሲቲ ለብጥብጥ ተጋላጭ ነው ብለው ካሰቡ ከነ ላይልኩት ይችላሉ ከዚያ ይልቅ በአቅራቢያቸው ባለ የግል የከፍተኛ ትምህርት ተቋም ከፍለው ማስተማርን ይመርጣሉ ተማሪዎቹ ወደ ተመደቡበት ዩኒቨርሲቲ ሄደው ትምህርት ከጀመሩ በኋላ የሚፈጠሩ ግርግሮችም በወላጆችም ሆነ ተማሪዎቹ ላይ በሚያሳድሩት ጭንቀት ወላጆች ጎመን በጤና ብለው ልጆቻቸው ወደ ቤት እንዲመለሱ በማድረግ ሌሎች አማራጮችን ይፈልጋሉ በአንድ ዩኒቨርሲቲ ችግር ተፈጥሮ አደጋ መድረሱ ሲሰማ በሌሎች ከፍተኛ ትምህርት ተቋማት የሚፈጥረው የጭንቀት ስነ ልቦናም በቀላሉ የሚታይ አይደለም ይህ እንዲሆን ያደረገው ደግሞ ግጭቶቹ አንድም የብሔር መልክ የያዙ በመሆናቸው ሁለትም በብሔር መነሻ ባይኖራቸው እንኳ የብሔር ካባ እንዲለብሱ መደረጋቸው ነው በሁለት ተማሪዎች የግል ጸብ የሚነሳ ድብድብ በዚያው የግል ጸብ ሆኖ እንዲያበቃ አይደረግም ከዚያ ይልቅ የተማሪዎቹ ብሔር ታይቶ ጉዳዩ የሁለት ብሔሮች ጸብ ተደርጎ የተለየ መልክ ይሰጠዋል እናም ማህበራዊው ብዙሀን መገናኛ የሚያናፈሰውና የሚያሰራጨው መረጃ በተፈጠረው ክስተት ሰው በሰውነቱ መጎዳቱን ሳይሆን ሰው በብሔሩ ጥቃት እንደደረሰበትና እንደተጎዳ ነው እርግጥ ነው ሰው በብሔሩ ወይንም በሃይማኖቱ ወይንም በአጠቃላይ የማንነት መገለጫዎች በሆኑ ትሱነቱ ላይ ተንተርሶ ጥቃት ሊፈጸምበት ይችላል የአይነቱ ጥቃት በየትኛውም የአገሪቱ ክፍል ቢፈጸም ሊወገዝ የሚገባው በብሔሩ አባል ወይንም በሃይማኖቱ ተከታይ ብቻ ሳይሆን በአጠቃላይ በኢትዮጵያውያን ነው በማንነት ሳቢያ የሚደርሱ ጥቃቶች ሊወገዙ የሚገባቸው በአጠቃላይ በሰው ልጅ ነው አንዱ በማንነቱ ሲጠቃ ሌላኛው በአገባኝ መንፈስ ነገሩን ችል የሚለው ከሆነ በዚህ ዙሪያ በዚህ ዙሪያ የፖለቲካ ትርፍ ለማግኘት አጥብቆ የሚሰሩ ሰዎችና አካ ላት ገበያቸው ደራ ማለት ነው በብሔሩ ወይም በሃይማኖት ካባ ለሚደርስ ጥቃት ውግዘቱ በብሔር ወይም በሃይማኖት አጥር ስር ተከልሎ የሚከወን ከሆነ ትርጉም የለውም አጥቂዎቹ ማንነትን ታሳቢ አድርገው ሊያጠቁ ይችላሉ ሆኖም ለዚህ አይነቱ ጥቃት የሚሰጠው ምላሽ ሰው ከሚባለው አጠቃላይ ማንነት ወርዶ በቡድን የሚገለጽ ከሆነ ዞሮ ዞሮ ሁልጊዜም በብሔር ቡድን ተኝነት በመጨረሻ አጠቃላይ አገራዊ ቀውስ ይፈጥራል የወልዲያውን ጥቃት ለማውገዝ ወይንም ጥቃት ከደረሰባቸው አካላት ጎን በመቆም አጋርነትን ለማሳየት ሰው መሆን በራሱ በቂ ነው ማንነትን አስታኮ ለሚደርስ ጥቃት ማንነትን ብቻ ተንተርሶ ማውገዝ ወይንም በማንነት ፖለቲካ ውስጥ ተደብቀው የፖለቲካ ሂሳባቸውን ለማወራረድ የተመቻቸ ቀንና ሰዓት ለሚጠብቁ ሰዎችና አካላት እጣው የወጣ ሎተሪ ቆርጦ በስጦታ የማበርከት ያክል ይቆጠራል በማናቸውም ሁኔታ በየትኛውም አካባቢ በማንነት ላይ ለሚደርሱ ጥቃቶች ምላሹ ሊሆን የሚገባው እስከዛሬም መፍትሄ ልንሰጠው ካልቻል ነው የእነሱና የእኛ በሚባለው የብሔር ጎራ መንፈስ ሳይሆን በሰውኛ ነው እዚህ ጋር አንድ ታሪክ ጠቀስ ምሳሌ እናንሳ በአሜሪካ ታሪክ ውስጥ በጥቁሮችና በነጮች መካከል የነበረውን የፖለቲካ ውጥረት ከመቀነስ ባለፈ እኩልነቱ ብዙ ምዕራፍ እንዲሻገር ማድረግ የተቻለው በርካታ ነጮች ከቆዳ ቀለም ምድብ ውስጥ በመውጣት እንደሌላው እንደ ሰው ማሰብ ሲጀምሩ ነው ይህም በመሆኑ በጥቁሮች ላይ ጥቃት ሲደርስ ቀድመው አደባባይ በመውጣት ድምፃቸውን የሚያሰሙ በርካታ ነጮች በመፈጠራቸው አሜሪካ በ950 እና 6 ዎቹ በጥቁርና ነጭ ብሔርተኞች ትናት ከነበረበት የፖለቲካ ውጥረት መዳን ችላለች በአሜሪካ ለጥቁሮች የቆሙ ነጮችን ያክል የጥቁር ጎረቤት ሊኖረኝ አይገባም ጥቁር በተሳፈረበት ተሽከርካሪ መጠቀም አልፈልግም በማናቸው መልኩ የጥቁር እጅ መጨበጥ አልችልም የሚሉ የነጭ በላይነት አቀንቃኝ ወይም ጽንፈኛ ነጮችም ነበሩ ያን ጊዜ አሜሪካ ሀገራዊ የጉዞ ዙ እርምጃዋን በእነዚህ ጽንፈኛ ኃይሎች ልክ ብታደርግ ኖሮ ዛሬ ያለችበት ደረጃ ባልደረሰች ነበር ዛሬ አሜሪካ በየግዛቱ ሰላም የራቃት ሆና በተገኘችም ነበር በጥቁሮችና ነጮች በሚፈጠር ትንኮሳና ውጥረት የአሜሪካ መንግስት ሁልጊዜም እሳት የማጥፋት ስራ ውስጥ ተጠምዶ በቀረ ነበር ነገር ግን ጥቁሮች በጊዜው ስለ መብታቸው ሲያደርጉት ከነበረው ትግል ባሻገር በቀለም ሳይሆን በሰውነት የሚያስቡ በርካታ ነጮችም ይህንን ትግል በመቀላቀላቸው አሜሪካ ተርፋለች ከመትረፍም ባለፈ ዛሬ የብዙዎችም ተስፋ እስከመሆን ደርሳለች እነዚህ ጥቁሮችን አያሳየን የሚሉ የነጭ አክራሪና ጽንፈኛ ኃይሎች ዛሬም በአሜሪካ አሉ ግን የሚገኙት በተሸነፈ አስተሳሰብ ውስጥ ለመሆኑ እሙን ነው የእነሱ አስተሳሰብ ከቆዳ ቀለም ባለፈ በሚያስቡ ሌሎች ነጮችና ጥቁሮች በመሸነፉ አሜሪካ በአሜሪካነቷ መቀጠል ችላለች እናም ዛሬ ኢትዮጵያ እንደ ሀገር ተረጋግታ መቋም የምትችለው መሰል የብሔር ፖለቲካ ነጋዴዎችን ሁሉም በብሔሩ አጠር ውስጥ ሆኖ ሲታገል ሲያወግዝ ሲከላከልና ሲያዝን ወይም ሲደሰት ሳይሆን በማናቸውም ሁኔታ በሰው ልጅ ላይ ለሚደርስ ጥቃት ከብሔር በዘለለ በሰውነቱ ለሰውነት ምላሽ ሲሰጥ ብቻ ነው በአማራ ላይ ለሚደርስ ጥቃት አማራዊ ምላሽ በኦሮሞ ላይ ለሚደርስ ጥቃት ኦሮሞነትን መሰረት ያደረገ ውግዘትና ምላሽ እንደዚሁም በአጠቃላይ ማንነትን መሰረት ላደረገ ጥቃት ማንነትን መሰረት ባደረገ መልኩ ምላሾች እየተሰጡ የሚቀጥሉ ከሆነ በመጨረሻ የሚገኘው ውጤት ብሔራዊ ጥፋት ከመሆን ያለፈ ትርጉም አይኖረውም በእርግጥ በከፍተኛ ትምህርት ተቋማት የሚፈጠረው ብሔር ተኮር ግጭት የሀገሪቱ አጠቃላይ የፖለቲካ ነጸብራቅ እንጂ በራሱ ራሱን ችሎ የሚቆም ነገር አይደለም ችግሩ በብሔር ማንነት ላይ ከተመሰረተው ከሀገሪቱ ፖለቲካ ጋር በቀጥታ የሚያያዝ ና የሚሰናሰል መሆኑ ነው ይህም በመሆኑ ነው በወልዲያ የተፈጠረው አሳዛኝ ክስተት ሀገራዊ ውጥረት ወደ መሆን ያመራው የአባየውን ኖሮ በወልዲያ ዩኒቨርሲቲ ምንም አይነት ችግር ይፈጠር በዚያው በወልዲያ ቅጠር ግቢ መፍትሄ አግኝቶ በተጠናቀቀ ነበር ገመድ ጉተታው የብሔር ፖለቲካው ውጤት ነው ለተጎዱት ማዘንና መውጫ መንገዱን ከማፈላለግ ይልቅ ቁስሉን የማስፋት አዝማሚያዎች ይታያሉ ጊዜያዊ መፍትሄው በዩኒቨርሲቲዎች መሰል ችግር እንዳይፈጠር የጥንቃቄ ስራን መስራት ሲሆን ዘላቂው መፍትሄ ግን ሀገራዊ ፖለቲካውን ማስተካከል ነው ኢትዮጵያ በብሔር ፖለቲካ ብዙ ዋጋ ከፍላለች እየከፈለችም ትገኛለች ከዚህ በኋላም እስከ መቼ ድረስ ምን ያክል ዋጋ እንደምትከፍል አይታወቅም በኢትዮጵያ ባለው የብሔር ፖለቲካ ምን ተገኘ ምንስታታ የሚለው ሂሳብ ተሰርቶ ተገቢ ማስተካከያ ይደረግበት ዘንድ ጊዜው ይጠይቃል በኢትዮጵያ የብሔር ጭቆና አለ ብሎ የተነሳው ኃይል በመጨረሻ መንግስታዊ ስልጣኑን ሲጨብጥና አገሪቱን በዘውጌ ፌዴራሊዝም እንድትተዳደር ሲያደርግ ከመነሻው ብዙ ነገሮችን ታሳቢ በማድረግ እንደነበር ከጠንሳሹ ውዋትና ከኢህአዴግ ሰነዶች መረዳት ይቻላል የብሔር ጥያቄው ሲነሳ ይሰነዘሩ የነበሩት ወሳኝ ጥያቄዎች ከቋንቋና ራስን በራስ ከማስተዳደር ጋር የሚያያዙ ሆነው ይታያሉ ለእነዚህ ጥያቄዎች ምላሽ ለመስጠት ባለፉት ሶስት አስርት ዓመታት የተሄደበት ርቀት ስርነቀል ለውጥ ነው ሊባል የሚያስ ችል ነው ሆኖም የጉዞ ርቀት የዚያን ነው ያክል ዋጋ እያስከፈለ ይገኛል ከብሔር ወይንም ከአጠቃላይ የቡድን መብት ጋር በተያያዘ እስከ ዛሬ የተገኙት ውጤቶች ወደኋላ ሊንሸራተቱ የሚችሉበት እድል ለዜሮ የተጠጋ ነው በቋንቋ መማር ማስተማር መዳኘት አገልግሎት ማግኘትና የመሳሰሉትን መብቶች ማንም ወደኋላ ሊመልሳቸው የማይችልበት ደረጃ ላይ ደርሷል እነዚህን መብቶች ለመክፈፍ መሞከር አብሮ በአንድ አገር ጥላ ስር የመኖር ህሉናን ሳይቀር አደጋ ላይ እስከመጣል የሚደርስ ከፍተኛ አቅም አለው በሀገሪቱ በዚህ ደረጃ የመብት አቅም ከዳበረ በማንነት ላይ የተመሰረተው ፖለቲካ የተፈጠረለትን ተልእኮ እንዳሳካ ተቆጥሮ እየረገበ የሚሄድበት ሁኔታ መፈጠር ነበርበት ግን ደግሞ አልሆነም በዚህ ረገድ በብሔር ግንባሮች ተደራጅቶ ላለፉት ሰባት ዓመታት ሀገሪቱን በገዢ ፓርቲነት ሲያስተዳድር የነበረው ኢህአዴግ ወደ አንድ ወጥ ሀገራዊ ፓርቲነት ለመለወጥ እያደረገ ያለው እንቅስቃሴ በመልካም ጀምርነት የሚደገፍ ቢሆንም ሂደቱ አልጋ ባልጋ ይሆናል ተብሎ አይጠበቅም ህወሀት በግልጽ እንደዚሁም አንዳንድ የኦሮሞ ዴሞክራሲያዊ ፓርቲ አመራሮች ሳይቀሩ ይፋ ያልወጣ የማጉረምረም ተቃውሞ እያሰሙ ይገኛሉ ከዚህ ባለፈም የፖለቲካ መሰረታቸውን ብሔር ላይ እያደረጉ ሌሎች የፖለቲካ ፓርቲዎች ወይም ቡድኖችም ቢሆኑ በኢህአዴግ የብሔር አባል ድርጅቶች የመክሰብ እንቅስቃሴ ብዙም ደስተኛ ሆነው አይታዩም ዘርን መሰረት አድርገው የተቋቋሙ ድርጅቶች እየተዋህዱና እየተደባለቁ አንድ ሀገራዊ አጀንዳ በመያዝ ነጥረው የሚወጡ የተወሰኑ ጠንካራ ሀገራዊ ፓርቲዎች እየተፈጠሩ የሚሄዱበት እድል ከሌለ በስተቀር አሁን ያለው የብሔር መካረር የበለጠ ቅጥ እያጣ የፖለቲካ ውጥንቅጡን ቅርጽ አልባ ሆኖ እንዲቀጥል የሚያደርገው ይሆናል የፖለቲካ መሰረትን ብሔር ላይ አድርጎ በእኛ በእነሱ የቡድንተኝነት መንፈስ ሀገር እየተመራ የዩኒቨርሲቲ ተማሪ ለምን በብሔር ተቧድኖ ተላለቀ ብሎ ማውገዝ አይቻልም አሁን እየታጨደ ያለው ላለፉት ሶስት አስርት ዓመታት የተዘራው ነው ብጥብጡ መፈናቀሉ ግድያው ጥቃቱም ሆነ አጠቃላይ ሀገራዊ ጥፋቱ የዛፉ ፍሬ እንጂ ሌላ አይደለም ዛሬ ማንም ሰው መነጋገር ያለበት በዛፉ ፍሬ ላይ ሳይሆን የፍሬው ምንጭ በሆነው ዛፉ ላይ ነው ዛፉ ደግሞ የእኛና እነሱ የብሔር ምደባ ፖለቲካ ነው በሽታውን የደበቀ መድኃኒቱ አይገኝለትም እንደሚባለው የኢትዮጵያ የፖለቲካ በሽታ በብሔር ፖለቲካ ውስጥ የተደበቀ በመሆኑ ቢያንስ ብሔርና ፖለቲካ መደባ አለቁና የአገሪቱ ብሔራዊ በሽታ ምንጭ ስለመሆኑ ሀገራዊ መግባባት ላይ መድረስ ትልቅ ሀገርን የማዳን ድል ነው